ሰላም ሰላም ጤና ይስጥልን የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በእያላችሁበት ሰላም ፍቅር ለእናንተ እንዲሆንላችሁ እንመኛለን። በዛሬ አጭር ቆይታችን ወደ እናንተ የምናደርሳችሁ የወንድን ልብ የሚያቀልጡ ወይም ደግሞ ወንድን ልጅ የዘላለም ባሪያሽ የሚያደርጉ የቴክስት አይነቶች በተመለከተ ወደ እናንተ አደርሳችኋለሁ። አብዛኛዎቹ እነዚህ ቴክስቶች ምናልባት ለባለትዳሮች ወይም ደግሞ በአካል ለሚገናኙ ፍቅረኛሞች እጅግ በጣም 100% ይጠቅማል። ነገር ግን በርቀት ለምትገኙና ለተወሰነ ጊዜ የማትገናኙትም ደግሞ እየመረጣችሁ የምትጽፉትንም ቴክስት ዱጋ ማድረጋችሁለት የበለጠ ያላችሁን ፍቅር ማስቀጠል ትችላላችሁ የሚል ሐሳብ አለኝ። በእነዚህ ቴክስቶች ላይ ሐሳብ አስተያየት ካላችሁ ወይም ደግሞ ከዚህ በፊት እናንተ ጻፋችሁት ወይም ወንድ ደግሞ ለእናንተ ጻፋላችሁ ቴክስት ካለ የገረማችሁ ካለ ከስር ጻፉልን። እንደዚህ ብሎኛል ብላችሁ እኛም ደግሞ እንደሰተበታለን እንማማርበታለን ብዬ አስባለሁ። አሪፍ ነው ብላችሁ ካሰባችሁ አይዲያው ሼር ላይክ አድርጉት። ወደ ዋናው ሐሳብ ስናልፍ በተለይም ደግሞ በርቀት ፍቅር እንደተፋቀርን በአካልም ቢሆን እንደተፋቀርን መቆየት የብዙዎቻችን ጥንዶች አላማ ወይም ፍላጎት ነው። የመጀመሪያው የፍቅር ሞቅታ በተለይም የመጀመሪያ ሰሞን ጥሩ ሆኖ ያለ ከዛ በኋላ እየሞተ ከሄደ እነዚህ ነገሮች ለማንሳትና አሪፍ ለማድረግ እና ለማሞቅ ከባድ ሆኖ እንመለከተዋለን። ዛሬ ይሄን መፍቴንም ነግራችሁ ስለዚህ መዋደዳችን የቻለውን ያህል ለማዝለቅ ቴክስት በጣም ወሳኝ ነው ብያስባለሁ። ሜሴጅ መጻጻፍ በውስጣችን ያለውን ስሜት ለመግለጽ ወይም ደግሞ ሙዳችንን ለማስተካከል እጅግ በጣም አሪፍ ነው። ምን ልላክለት ብለሽም ደግሞ መጨነቅ የለብሽም ወይም ደግሞ የምታውሪው ነገር ማጣት የለብሽም። እነዚህ ነገሮች አንዳንዴ መጠቀሙ አሪፍ ነው። ሁሌ እነዚህ ነገሮች መጠቀም ጥሩ አይደለም። አንዳንዴ ያለፍ ይያላችሁ ብትጠቀሙት አሪፍ ነው። ነገር ግን እንደ ጥንቃቄ ምነግራችሁ ነገር እነዚህን ቴክስቶች በመጠቀሙበት ጊዜ ወይም ደግሞ ሌሎች ቴክስቶችን በመጻጻፉበት ጊዜ አንድ አይነት ወይም ደግሞ ተመሳሳይ ቴክስት መጻጻፍ በጣም አዝግ ነው። እንደዛ ባታረጉ ይመረጣል። ወይም ደግሞ ቴክስት ጽፉ የይስሙላ የማስመሰል ባታደርጉት ውስጣችሁ ያለውን ፍቅርን ንዴትንም ደግሞ በተመጣጠነ ቋንቋ ብትገልጹ በጣም አሪፍ ጊዜ ታሳልፋላችሁ። ቴክስቶች ሚክስ ቢደባለቁ በጣም አሪፍ ነው። አሪፍ የሆኑ ቴክስቶችም ወይም ደግሞ ጠንከር ያሉ ቴክስቶችን ቢደባለቁ አሪፍ ነው። ብዙ ጊዜ ሳይንቲስቶች እንደሚነግሩን ከሆነ ወይም ደግሞ በእንግሊዘኛው ይሄ ፍሬሽነስ እና አንፕሬዲክታቢሊቲ የሚባል ነገር አለ። ፍሬሽነስ ማለት ልክ እንደ ፍሩት ፍሬሽ ቢሆን የምንጽፈው ነገር ማለት ነው። ተደጋጋሚ ያልሆነ 3 ቀን 4 ቀን የዛገን ወይም ደግሞ ከዚህ ከ3 ቀን በፊት የጻፍነውን ፍሬሽ ያልሆነን ቴክስት መጻፍ በጣም ያዝጋል። ከዚህ በተጨማሪ ፕሬዲክታቢሊቲ ማለት የሚገመት የሚተነበይ ሜሴጆችም ደግሞ በጣም እንዳንጓጓ ያደርጉናል። የምንጻፋቸው ቴክስቶች ለየት ያሉ ቢሆኑ አስበንባቸው ቢሆኑ በጣም አሪፍ ነው። ይህ ማለት በውስጡ የያዛቸው መልእክት ቴክስቱ ማለት ነው ቢለያይ በጣም ቆንጆ ነው። አንዳንዴ የውስጣችን በጣም ጥልቅ የሆነውን ስሜታችንን የሚገልጽ ቢሆን ጥልቅ የሆነ ፍቅራችንን ጥልቅ የሆነ ጉዳታችንን ድብርታችንን የሚገልጽ ቢሆን በጣም አሪፍ ነው ብያስባለሁ። ዛሬ ግን ለየት አድርጌ ማቀርብላችሁ በጣም ስሜትን የሚቀሰቅሱ የቴክስት አይነቶች ወደ እናንተ አደርሳችኋለሁ። የመጀመሪያው የቴክስት አይነት እንደምሳሌ የምወስደው ስለ አንተ እንዳስብ አደረገኝ የሆነ ጥሩ ነገር አይቼ ብትዩ ወንድ ልጅ በጣም ስሜቱን ይነካዋል ብያስባለሁ። ምን ማለት ነው? ወንድ ልጅ በብዙ ሴቶች እንዲታሰብ ይፈልጋል ወይም ደግሞ በሴት ልጅ መታሰብ ለሱ ክብር እንደሆነ እንመለከታለን። እንደምታስታውሽው አሁንም ልብሽ እሱ ጋር እንዳለ ይረዳል ማለት ነው። ይህ ማለት እንዲጠግብ አደረገው ማለት ሳይሆን ፐርፐዝሊ አሰብኩ ከምትዩ ይልቅ በቀጥታ ስላንተ ነው የማሰብ ከምትዩ ነው የሆነ ነገር ግን በአጋጣሚ አይቼ አንተን ትዝ እንድትለኝ አደረገ ብትዩ ኢንዳይሬክት ነው በቀጥታ አይደለም የበለጠ አሪፍ ነው ብያስባለሁ። ሁለተኛ ምነግራችሁ ቴክስት ዛሬ ስተኛ ምን እንድለብስ ትፈልጋለህ ብትዩ በጣም የሚገርም ቴክስት ነው። እና ወንድ ልጅ ማታ ስተኝ የምትለብሽውን የልብስ አይነት የቢጃማ አይነት አጭር ነው ረጅም ነው ሰፊ ነው የሚለውን ነገር ባይምሮ ይስላልና ያን አስቦ ከነገረሽ ኢቨን እሱ ወደ አልጋ ሲሄድ እንኳን አንቺን ያሰበሽ ነው እንጂ ሌላ ሴትን የማሰብ አቅም የለውም። እና ይሄ ቀላል ይመስላል ግን ለወንድ ልጅ
በጣም ስሜቱን የመቀስቀስና ስሜቱም ደግሞ ካንቺ ጋር እንዲሆንና የበለጠ ያላችሁን ፍቅርም ደግሞ እንዲቀጥል የማድረግ አቅም አለው። የብዙ ሴትና ወንዶች በተለይም ደግሞ በረቀት የሚገኙ ችግራቸው ስሜታቸውና ፍላጎታቸው አንድ ላይ አለመሄድ ነው። እሷ ምን ትለብሳለች፣ ምን ታረጋለች፣ ምንድነው ስሜቷ የሚለው ነገር መከታተል ስለማይፈልግ የበለጠ ልባችሁ ይራቅ ይሄዳል፣ አገርም ሲርቅ ማለት ነው። ሶስተኛ መነግራችሁ ቴክስት ትናደድብኛለህ ወይ ከሴት ጓደኛዬ ጋር ወጣ ብል ብለሽ ብትጠይቂው ምናልባት ይሄ ነገር ቀላል ይመስልናል። ነገር ግን ወንድ ልጅ ሴልስ የምትሄድበትን ቦታ ስነግረው ስታስፈቅደው ክብር ይሰማዋል። ያንቺን ዝቅተኛነት ወይም ደግሞ የበታችነት አያሳይም ማለት ነው እና ለሱ ያለሽን ክብር ያሳያል ማለት ነው። ሰው ደግሞ የሚከበረው ሌሎችንም ሲያከብር መሆኑን እንመለከታለን። ይሄን ነገር አንቺ ካደረሽ እሱም ደግሞ በተቃራኒው የሚሄድበትን ቦታ የሚውልበትን ቦታ ይነግርሻል። አራተኛ ለምን እንደሆነ አላውቅም ወሲብ ሊሆን ይችላል መሳሳም ወይም ደግሞ አብሩ ቁጭ ማለትና ማውራት አማረኝ በለሽ ብትጽፊው ወይም ደግሞ ብትጽፊለት በጣም የሚገርም ስሜት ይሰማዋል ማለት ነው። ይሄም በጣም አሪፍ ነገር ነው። አምስተኛ የትላንቱ ወይም ደግሞ ባለፈው በተለይም ደግሞ ባለትዳሮች ወይም ደግሞ በአካል የምትገናኙ ፍቅረኛሞች ሆናችሁ ይሄ በጣም ይጠቅማል። ትላንት ወይም ደግሞ ባለፈው ያደረግነው ወይም ደግሞ የተሳሳምነው ነገር እስካሁን ልረሳው አልቻልኩም ወይም ደግሞ ትዝ ይለኛል በጣም የሚገርም ትዝታለኝ ብለሽ ብትነግሪው በጣም ደስ ይለዋል ብዬ አስባለሁ። ሌላ ጊዜም ደግሞ እንደዛ አይነት ነገር ለማድረግ አንቺን ለማስደሰት ጥረት ያደርጋል ማለት ነው። ስላበረታታሽው ስድስተኛ የምነግራችሁ ነገር የፓንቶቼን ከለር ገምተህ ካወቅ የሆነ ነገር አደርግልሃለሁ። ለምሳሌ ስምህ ሊሆን ይችላል፣ የሆነ ስጦታ ሰጥሃለሁ፣ በቀላሉ የሚገዙ ነገሮች፣ ትናንሽ ነገሮችን ኢቨን እወድሃለሁ፣ አፈቅርሃለሁ ምትዩ ትችያለሽ እልሃለሁ ብለሽ ማታቂ በአብዛኛው ጊዜ ከሆነ ያን ነገር ማለት ስማትደፍሪ ከሆነ እልሃለሁ ልትዩ ትችያለሽ። እና እሱ የፓንቶችሽን ከለር አይደንቲፋይ ለማድረግ እንግዲህ አረንጓዴ፣ ቀይ ሊሆን ይችላል፣ ነጭ፣ ጥቁር፣ እነዚህ አይነት የመሳሰሉ ነገሮች ሊኖሩ ይችላሉ። እነዛን ነገሮች አንቺ ሰውነት ላይ ከርቪ ሊሆን ትችያለሽ ወይም የተለያየ አይነት ቅርጽ ሊኖራችሁ ይችላል። ያን እላይሽ ላይ ሲመለከት በጣም የሚገርም ስሜት በውስጡ ይፈጥራል ማለት ነው። ሰባተኛ ትክክል እንደሆነ ባላውቅም ስታወራይ ሊሆን ይችላል፣ ስትስመኝ ወይም ደግሞ አብሮች አብሬ ካንተ ጋር ስቀመጥ ካንተ ጋር ስተኛ እግሮቼ ይብረከረካሉ ምናምን ብትዩ የበለጠ የሚገርም ስሜት ይሰማዋል። ያ ደግሞ የበለጠ ላንቺ ያለውን ስሜት ወይም ደግሞ እንዳስደሰተሽ አይነት ስሜት ሊሰማው ይችላል። እና የወንድ ልጅ በነገራችን ላይ ትልቁ የጀግንነት ስሜት የሚሰማው ሴት ልጅን ማሸነፍ ሲችል ወይም ደግሞ ሴት ልጅን ማስደሰት ሲችልና ሴት ልጅም ደግሞ በሱ መክሯራት ስትጀምር በጣም ጥሩ ስሜት ይሰማዋል። እና ብዙ ወንዶች አልጋ ላይ ምን ይችላል በፍቅር ውስጥም እንዳስደሰተሽ የሚጠይቅ በተደጋጋሚ ራሱን ለመለቃት ነው፣ አንቺ ጋር ምን አይነት ስሜት እንዳለ አንቺ በምትናገሪው ነገር የወንድነቱን ልክ ስለሚያውቅ ማለት ነው። ስምንተኛ አሁን አጠገቤ በሆንክ ብዬ ተመኘው። በተለዩ ማታ ሴክስ የምትጻጻፉ ከሆነ አጠገቤ ተኝተ ቢሆን ተመኘው ብትዩ ለመጋባትም ደግሞ በተለይም ደግሞ በርቀት የምትገኙ ከሆነ እንደገና ለመገናኘት ጉጉት እንዲያሳድርበት ያደርጋል። ነገር ግን እነዚህን ነገሮች ባትደጋግሟቸው፣ ምክንያቱም በርቀት ስትሆኑ ወደ አላስፈላጊ የሆነ ጫና ውስጥ እንዳትገቡ ስጋት ስላለ ማለት ነው። ዘጠነኛ አጭሩን ቀሚሴን ልለብሰው ነው ወይም ደግሞ የለበስኩት ነው ማታ ላይ ቴክስት የምትጻጻፉ ከሆነ አጭር ቀሚስ ለብሰሽ እግሮችሽ እንዴት እንደሚያምሩ የእግሮችሽ ከለር ዳሌሽ እነዚህን የመሳሰሉ ነገሮች በአይምሮ ስለሚስል በጣም የወንድ ልጅ ስሜት የመቀስቀስ አቅም አላቸው። ስሜቱን ይቀስቅስ ማለት ወደ ወሲብ ውስጥ ገፋፊ ማለት ሳይሆን እነዚህ ነገሮች ልጓማቸውን ሳይሰጡ መስመራቸውን ሳይሰጡ መጻጻፉ በጣም አሪፍ ነው። አስረኛ በአካል ስንገናኝ ምን ላደርግልህ ወይም ደግሞ በአካል ስንገናኝ ምን እንዳደርግልህ ትፈልጋለህ ወይስ ምን ያስደስታል ብለሽ ብትጠይቂው በጣም አሪፍ ነገር ነው። እነዚህ ነገሮች ነገን እንድትናፍቁ ነገን በተስፋ እንድትጠብቁ የማድረግ አቅም አላቸው። 11ኛ አልጋ ውስጥ ምን ያስደስታል ብለሽ ብትጠይቂው አሪፍ ነው። አልጋ ውስጥ ያሉት ነገሮች በጣም አሪፍ ናቸው። እነዚህን ቆቅልሾች እርስ በርስ ብትነጋገሩ አንቺ የምትወጂውን ብነግሪ እሱ የሚወደውን ቢነግርሽ፣ ይሄ ሲባል ግን ወደ ወሲብ ስሜት ውስጥ ግቡ ማለት ሳይሆን እነዚህ አይነት ነገሮች በጣም አሪፍ ናቸው ከመተዋወቅ አንጻር። ከዚህ በተጨማሪ 12ኛ የምነግራችሁ የሆነ በቴክስት ልጽፍልህ
የከበደኛ ወይም ደግሞ አሁን ለነገር ያልፈለኩት ያልተመቸኝ ነገር አለ በኋላ ነግራለሁ ጧት ነግራለሁ ነገ ነግራለሁ ብትይ ወንድ ልጅ ልቡ ይንጠጣል ኢቭን ማታ ነግረሹ ለይቱም ሙሉ ምን ልነግረኝ ነው ያገ ብሎ ያሰበ በሰስፔንስ ይጠብቃልና ወንድ ልጅ ደግሞ ሴት ልጅ ሊወዳት ያፈቅራት የሚችለው ሞር ባሰባት ቁጥር ስለሷ በተጨነቀ ቁጥር ፍቅር ውስጥ የሞደቅ አቅም አለውና እነዚያ ነገሮችን በተጠቀሙ አሪፍ ነው ነገር ግን ተዘብት ውስጥ እንዳይከተሽ ምን ነግሪው ነገር ሳይኖርሽ የሆነ መናገር ብቻ ስላለብሽ ለይስሙላ እነዚህ ነገሮች መናገር በነጋታው ንገሪኝ እንጂ ፍላንት ነግርሃለሁ ያልሽኝ ነገር ብሎ ሲጠይቅሽ መልስ ማጣት የለብሽም ጥሩ ነገሮችን በነገሩ አሪፍ ነው 13ኛ ሰኞ ማክሰኞ ኢቨን ሌሎች ቀናትም ሊሉ ይችላል አብረን بنናሳልፈ ለሊቱን ብለሽ ብትጠይቂ በጣም አሪፍ ነገር ነው በተለይ በአካል የምትገናኙ ቢሆን ፍቅረኛሞች ይበለጥ አሪፍ ነው በርቀት ላላችሁ ግን ይሄ ነገር ትንሽ ሊከብድ ይችላል 14ኛ አስተቃቀፍ ወይም ደግሞ አሳሳም በጣም ይመቸኛል ብትዩ ወንድ ልጅ የበለጠ ከቀን ወደ ቀን እነዚህ ነገሮች ያሻሻለ ይሄዳል ማለት ነው አድናቆት ሲያገኝ የልብ ልብ ይስማዋል ሴት የላከችው ወንድ ጅባይ ፈራም እንደሚባለው እነዚህ ነገሮች በጣም በጣም ሳይኮሎጂካሊ ወንድ ላይ ተጽዕኖ ያሳድራሉ በስምህ ወይም ደግሞ እስከንሳሳም ቸኩያለው ብትዩ እስከንገናኝ ቸኩያለው ብትዩ በተለይ ለመምጣት ቅርብ የሆናችሁ ሰዎች ወይም በአካል የምትገናኙ ሰዎች ወንድ ልጅ የበለጠ ጉጉት እንዲያሳድርበት ስሜቱን የሚቀስቀስ አቅም አለው ለመገናኘት ጉጉት ውስጥ ይገባል ማለት ነው እንደ ቦነስም ነግራችሁ ነገር ማልባት እነዚህ ደርቲ የሚባሉ ወይም ደግሞ በአብዛኛው ጊዜ ለመጻጻፍም ለመነጋገርም ትንሽ የተለመዱ ያሉትን ነገሮችና በብዙ ሰዎች ዘንድ የተመለከቱት ልንገራችሁ ለምሳሌ እቃህን አሳድግልሃለሁ የሚሉ ሴቶች በጣም የሚገርም ትዝታ ወይም ደግሞ ናፍቆት ከወንድ ልጅ አላቸው አይዞ ቀይ አያልቅም ምንም አትጨናነቅ ወይም ደግሞ ፉክክር ውስጥ ወይም ደግሞ ሌላ ቦታ እንደሚዳርገህ ስሜት ውስጥ መግባት የለብህም ብትዩም ይሄም ነገር በጣም ስሜት ይስጣል ከዚህ በተጨማሪ ማን እንደሆንኳ ሳይያለው አሁን እኮ ወይ ህመም ላይ ወይ ምርግዝና ላይ ኢቭን በርቀት ሆኜ ነው እንጂ ማን እንደሆንኩህ አልጋውስ ችሎቴና ሳይያለው ብትዩም እነዚህ ነገሮችም ደግሞ በጣም ስሜት የሚስጡ ነገሮች ናቸው ግን የሴት እቃ የቱ ጋር እንደሆነ ታውቃለህ ወይ በተለይ የዋህና ሞኛ ሞኝ ወንዶችም ደግሞ እንደዚህ አይነት ነገሮች በጣም የሚገርሙ ነገሮች ናቸው ኢኖሰንት እንደሆነ ንጹህ እንደሆነ እንደዚህ አይነት ኤክስፒሪየንስ እንደሌለው በተለይ ቨርጂን ከሆነ እነዚህ ነገሮች በጣም የሚያስቁ ነገሮች ናቸው ከዚህ በተጨማሪ አንዳንዴም እንደመቀለድ ያህል ጭኖቼ መሃል ያለው የዓለም ሙቀት እየጨመረ አሳስቦኛል ብትዩም እነዚህ ነገሮችም ደግሞ የሚያስቁ መሆናቸው እንመለከታለን ማለት ነው ነገር ግን እነዚህ ነገሮች ስትጻጻፉ የወንዱ ባህሪ በተለይም ደግሞ የትምህርት ደረጃ የመንፈሳዊ እምነት ደረጃ ኢቭን የልጁ ነገሮች ሰፋና ጠበብ አድርጎ የመመልከት ደረጃም ይወስናሉ ሁሉም ለሁሉም አይሆንም ከነዚህ ውስጥ የሚመቻችሁን እናንተ ደግሞ ፖሊሽ ያረጋችሁ ያስተካከላችሁ መጠቀም ትችላላችሁ የሚል ሐሳብ አለ ስላዳመጣችሁኝ አመሰግናለሁ መልካም ጊዜ ለእናንተ እጅግ በጣም ለምናከብራችሁ ለምንወዳችሁ ቤተሰቦቻችን እላለሁ ቴንክ ዩ